ከሳቅ ጋር እሳትና ጭድ የሆኑ አንዳንድ የታሪክ ጸሐፊያን እውነተኛውን ታሪክ አብረው ያልሆነውን ለመፍጠር ሲታክቱ፣ አንዴ በማጣመም ሌላ ጊዜ በመለጠፍ በህዝቡ የሐሰት የታሪክ ትርክት ሲያሰርጹ ቆይቷል። በወርሃ የካቲት 1888 ዓ.ም ጣሊያን ላይ ድል ባደረገችው ኢትዮጵያ የካቲት 23 ቀን የጥቁር ህዝቦች የነጻነት ተምሳሌት ሆና ተመዝግባለች። ይሁንና የትግራይ ህዝብና መሬቱ ለተገኘው ድል የነበራቸው ጉልህ ድርሻ እንብዛም አልተነገረለትም ብቻም ሳይሆን በቤተ ክርስቲያን ውስጥ ሆኖ ፖለቲካዊ አመራር ሲሰጡ የነበሩትን አጼ ምኒልክ ለማወደስ ሲባል ብቻም የአፍሪካዊው ጀነራል ራስ አሉላ አባነጋ፣ ራስ መንገሻና ባሻው ዓለም ወዘተም አንድም በወታደራዊ ስልት መሐንዲስነት በሌላም በመረጃ ለድሉ መገኘት የነበራቸውን አስተዋጽኦ ለማዳፈን ሲታትሩ ታዝበናል። በጉዳዩ ሰፊ ጥናትና ምርምር ያካሄዱት የታሪክ ተመራማሪ ተባባሪ ፕሮፌሰር ፍስሐ በርሃም ምንም እንኳ ውሸት ሲደጋገም እውነት ቢመስልም ጉዳዩ ታሪክን የመንጠቅ ልምድ የፈጠረው መሆኑን ያስቀምጣሉ። ነገሮችን ለማጣመም ነው። ፖለቲካ መንስኤ ሊኖረው ይችላል። ታሪክ ለመንጠቅ ፈልጎ ሊሆን ይችላል። ስለዚህ አንዳንዱ አውቆ የሚሳሳት አለ። ስለዚህ አውቆ የሚሳሳተውን ያው በመረጃ መጋለጥ ነው። በጉዳዩ ለትግራይ ቴሌቪዥን ሀሳባቸው ያካፈሉ አቶ ብርሃነ ወልደ ሚካኤል እና ኪዱ ኃይለ ስላሴ በተለይም ሁሉም የኔ ነው በሚል አባዜ የተጠናወተው ተስፋፊው የአማራ ኃይል የራሱ ያልሆነውን ታሪክ የራሱ ለማስመሰል ሲቀባጥር ይታያል ብለዋል። ይህን እያደረጉ ያሉ አካላት ጥሩውን ታሪክ የራሴ ነው ብሎ መውሰድ ደግሞ እንደሱ ይዟቸዋል ይመስለኛል። የአፍሪካ ጀነራል አሉላ አባነጋ ጦርነቱ የሚመራው ነበር ከተባለ የጣይቱ እንዴት ይጓላል ወይም የምንልክ እንዴት ይጓላል ወይም ደግሞ ሌላ ከሽዋ የመጣ ሰውዬ ታሪኩስ እንዴት ይሆናል? ስለዚህ የአሉላ አባነጋ ማጠልሸት ወይም ደግሞ አጣጥለህ ወይም ደግሞ የነበረውን ኮንትሪቢሽን አሳንስ ማለት የትምክህትና ነት ባህሪ ነው። ዞሮ ዞሮ ታሪክ ሰሪው የትግራይ ህዝብና የጦር መሪዎቹ ብሎም ከመላ ሀገሪቱ ስለ ኢትዮጵያ ዳር ድንበር መከበርና ሉዓላዊነት የተመሙ ህዝቦች የሰሩት የጋራ ታሪክ በተሸናፊዎቹ የባዕድ ወራሪያን ሳይቀር የተመሰከረለት ነው። የትግራይ አስተዋጽኦ በሁለት አንግል መታየት አለበት። እዛ ጦርነት ላይ በቀጥታ የተሳተፉት ትልቅ ሮል ነበራቸው ወይ ሚና ነበራቸው። ህዝብ ደግሞ እንደ ህዝብ ሰራዊቱን ሳፖርት በማድረግ የማይተካ ሚና ተጫውተዋል። ህዝቡ ነው ተዋጊ፣ ቤዚካሊ ህዝቡ ነው ጀግና። ስለዚህ ጀግናውን ህዝብ በስልት መምራት የነሱ ችሎታ ነው። የድሉንም ትልቁ ቦታ ሊይዝ የሚችለው ስልት ሲኖርህ ነው። ውጊያ ዝም ብለህ ግንባር ለግንባር ቆመ የምታደርገው ነገርም አይደለም። ከሽዋ እስከ ትግራይ እስከሚመጡ በእግር ስለነበር በዛም ጊዜ ለስድስት ወር ያህል ደግሞ የትግራይ ህዝብ ነበር ጦርነቱም ሁሉ ነገር ሲቋቋመው የነበረው። ለሀገር ሉዓላዊነት ሲባል የባዕድ ወራሪ የፈሰሰ ደማችን ረግጦ እንጂ በህይወት እያለን አይገዛንም ብለው በሀገራዊ ስሜት ጦር ግንባር በመዝመት ከመሀል ሀገር ለመጣው ጦር ስንቅን በማቀበል ብሎም ጣሊያንን ያርበደበደው የራስ አሉላ ወታደራዊ ስልት የተመራው የትግራይ ህዝብ አሁን ውለታው ተዘንግቶ ከባዕድ ወራሪ ጋር በተባበሩ ወገን ተብዬዎች ኢትዮጵያውያን ተጨፈጨፈ። ያቺ ከኢትዮጵያ ማልፋ የጥቁር ህዝቦች የነጻነት ተምሳሌቷ አድዋን ብትሆን አጼ ምኒልክ የቀድሞ ኢትዮጵያ መሬት እንደሸነሸነው ሁሉ የአሁኖቹ የአህዳዊ ስርዓት አቀንቃኞችም መሬቷ ተፈራርመው ለባዕድ ወራሪ አስረክበዋል። ታዲያ ይህ ሁሉ የውርደት ካባ ተከናንቦ በምን ስሌት የአድዋ የነጻነት በዓል መዘከርን አስቻላቸው በማለት አስተያየት ሰጪዎቹ በግርምት ይገልጻሉ። እንግዲህ በዓሉ አሉበት ኩበት ለቀማ የሚባል አማርኛ አለ። እነዚህ በዓሉን አከበርን የሚሉ ሰዎች መቼ የነበሩበትን የቱን ታሪክ ነው እየተናገሩ ያሉት ነው? የታሪኩ ባለቤት የትግራይ ህዝብ፣ ጀግንነትም የትግራይ ህዝብ ነው። የትግራይ ህዝብ እየተጨፈጨፈ፣ የትግራይ ህዝብ ዘሩ እንዲጠፋ እየተደረገ፣ ጀኖሳይድ በስፋት እየተሰራበት ባለ ወቅት ስለ አድዋ አከበርን ማለት አሁንም ቢሆን ቅድም ካነሳሁት የማንነት ማወቅ ችግር የሚመነጭ እንጂ ጤነኛ አእምሮ ያለው ያልዋለበትና የማይመለከተውን ቦታ የኔ በዓል ነው ብሎ ማለት አይቻልም። ከባዕድ ጋር አብረ ወግ ላይ እየሰራ ስለ ሉዓላዊነት ስለ ነጻነት ልታወራ አይችልም። ባዕድ አስገብተህ ህዝቡን እያስጨፈጨፍክ እየገደልክ ታሪኩን እየዘረፍክ እየወረስክ የዜጋህን ስለ ልቦና እንዲቀለበስ እያደረግክ ግን የአድዋ በዓል ያከብራለሁ ማለት
مورال قبولنا تلو بهكن قبولنا تلو يعدو عودد بالبيت اندبادا قطرو بيسفراو اسلنس انت مزمر مورالاي هنا هقاوي ايدل لمن بلوال